ሰላም እንደምን አላችሁ የቻናላችን ቤተሰቦች። በዛሬው ዝግጅታችን በሳምንቱ ለገበያ ያቀረቡ 00 አዳዲስ መኪኖች መካከል የተመረጡን ይዘላችሁ ቀርበናል። ለዛሬ ከያዝናቸው መኪኖች መካከል ለግል እንዲሁም ለስራ የሚሆኑ የተለያዩ 00 አዳዲስ መኪኖች ሲሆኑ ከነዚህ መካከልም እናንተ የምትፈልጉት ልታገኙ ስለምትችሉ እስከ ቪዲዮ መጨረሻ አብራችሁን ቆዩ። ለዛሬ ከያዝናቸው መኪኖች መካከል በመጀመሪያ ደረጃ የምናገኘው ተሽከርካሪ የ2022 ሞዴል መርሴዲስ ኢኪዩቪ ተሽከርካሪ ነው። የተሽከርካሪ ቦዲ ታይፑ ኤስዩቪ የሚባል ሲሆን 5 ሰው መጫን ይችላል። የተሽከርካሪ በኤሌክትሪክ የሚሰራ ተሽከርካሪ ሲሆን መኪናውም የተገጠመለት የኤሌክትሪክ ሞተር 228 የፈረስ ጉልበት ማመንጨት ይችላል። መኪናው የተገጠመለት ባትሪ ባለ 7 ኪሎዋት አወር ባትሪ የተገጠመለት ሲሆን በአንድ ጊዜ ቻርጅም 400 ኪሎ ሜትር መጓዝ ይችላል። የተሽከርካሪ ቶፕ ስፒዱ 160 ኪሎ ሜትር በሰዓት ሲሆን መኪናውም አንዳንድ ፊቸሮች ተገጥሞለታል። ከተገጠሙለት ፊቸሮች መካከልም ኪለስ ስታርት ናቪጌሽን ሲስተም፣ ፓወር ሊፍት ጌት፣ አንድሮይድ አውቶ፣ ብሉቱዝ፣ ፕሪሚየም ሳውንድ ሲስተም፣ አፕል ካርፕሌይ፣ ዩኤስቢ ፖርት፣ የኋላ ካሜራ፣ ብሬክ አሲስት፣ ስቴቢሊቲ ኮንትሮል፣ የሌዘር ወንበሮች፣ ሜሞሪ ሲት፣ ድራይቨር ሞኒተር፣ አውቶኖመስ ኢመርጀንሲ ብሬኪንግ፣ ብላይንድ ስፖት ሞኒተሪንግ፣ ዳይናሚክ ስቴሪንግ፣ ፓርኪንግ አሲስት፣ መልቲ ዞን ኤሲ፣ 8 ስፒከር ተጠቃሽ ናቸው። የእነዚህ መኪኖችን በሂሳብ ተሸጡበት የነበረው ዋጋ ከቦታ ቦታ ልዩነት ቢኖረው ከ7,800,000 ብር ጀምሮ ለገበያ ቀርበዋል። በቀጣይ የምናገኘው ተሽከርካሪ ደግሞ የ2022 ሞዴል ሌክሰስ ዩኤክስ 300 ተሽከርካሪ ነው። የተሽከርካሪ ቦዲ ታይፑ ኤስዩቪ የሚባል ሲሆን 5 ሰው መጫን ይችላል። የተሽከርካሪ የተገጠመለት የኤሌክትሪክ ሞተር 201 የፈረስ ጉልበት ማመንጨት የሚችል ሲሆን መኪናውም በአንድ ጊዜ ቻርጅ 400 ኪሎ ሜትር መጓዝ የሚያስችለው ባለ 54 ኪሎዋት አወር ባትሪ ተገጥሞለታል። የመኪናው ድራይቭ ታይፕ ፍሮንት ዊል ድራይቭ ሲሆን ይህም ተሽከርካሪ ከመሬት ያለው ከፍታ 140 ሚሜ ነው። የተሽከርካሪ አንዳንድ ፊቸሮች የተገጠሙለት ሲሆን ከተገጠሙለት ፊቸሮች መካከልም የተለያዩ ድራይቭ ሞዶች፣ 17 ኢንች አሉሚኒየም ቸርኬ፣ ኤልኢዲ ሄድላይት፣ 10 ኢንች ተች ስክሪን፣ 7 ኢንች ድራይቨር ዲስፕሌይ፣ የአሉሚኒየም ቸርኬ፣ ሮድ ሳይድ ሪኮግኒሽን እና ብላይንድ ስፖት ሞኒተሪንግ ተጠቃሽ ናቸው። እነዚህ መኪኖችም ከ9 ሚሊዮን ብር ጀምሮ በየሳምንት ሲሸጡ ሰንብተዋል። በቀጣይ የምናገኘው ተሽከርካሪ ደግሞ የ2022 ሞዴል ሱዙኪ ዲዛይር ተሽከርካሪ ነው። የተሽከርካሪ የተገጠመለት ኢንጂን ባለ 1.2 ሊትር 4 ሲሊንደር ሲሆን መኪናው የተገጠመለት ትራንስሚሽን ደግሞ ኤጂኤስ የሚባል ሰሚ አውቶማቲክ ትራንስሚሽን ነው። የመኪናው ቦዲ ታይፕ ሴዳን የሚባል ሲሆን 5 ሰው መጫን የሚችል ሲሆን መኪናው ከመሬት ያለው ከፍታ ደግሞ 170 ሚሜ ነው። የተሽከርካሪ ነዳጅ አጠቃቀሙ 20 ኪሎ ሜትር በሊትር ሲሆን የመኪናው ቶፕ ስፒድ ደግሞ 160 ኪሎ ሜትር በሰዓት ነው። የተሽከርካሪ አንዳንድ ፊቸሮች ተገጠሙለት ሲሆን ከተገጠሙለት ፊቸሮች መካከልም ፎልዲንግ ሳይድ ሚረር፣ ፓወር ዊንዶ፣ ፓወር ሎክ፣ ኤር ኮንዲሽኒንግ፣ ዲቪዲ ፕሌየር፣ ኤቢኤክስ ኦዲዮ፣ ፎግ ላይት፣ ፓርኪንግ ሴንሰር፣ የአሉሚኒየም ቸርኬ፣ ቬሂክል ስቴቢሊቲ ኮንትሮል፣ ኪለስ ኢንተሪ፣ የኋላ ካሜራ፣ ፑሽ ስታርት በተን እና ብሉቱዝ ተጠቃሽ ናቸው። እነዚህ መኪኖችም በሂሳብ ሲሸጡበት የነበረው ዋጋ ከቦታ ቦታ ከፍተኛ ልዩነት ያለው ሲሆን በአማካይን ከ2,650,000 እስከ 2,750,000 ብር ባለው ሲሸጡ ሰንብተዋል። በቀጣይ የምናገኘው ተሽከርካሪ ደግሞ የ2022 ሞዴል ቮልክስቫገን ቲያጎ ተሽከርካሪ ነው። የተሽከርካሪ ቦዲ ታይፕ ክሮስኦቨር ኤስዩቪ የሚባል ሲሆን 5 ሰው መጫን ይችላል። የተሽከርካሪ ላይ የተገጠመለት ኢንጂን ባለ 1 ሊትር 3 ሲሊንደር ሲሆን 110 የፈረስ ጉልበት ማመንጨት ይችላል። የመኪናው ድራይቭ ታይፕ ፍሮንት ኢንጂን ፍሮንት ዊል ድራይቭ ሲሆን መኪናው የተገጠመለት ትራንስሚሽን ደግሞ ባለ 7 ስፒድ አውቶማቲክ ትራንስሚሽን ተገጥሞለታል። የተሽከርካሪ ቶፕ ስፒዱ 194 ኪሎ ሜትር በሰዓት ሲሆን መኪናው የሚጠቀመው የነዳጅ አይነት ደግሞ ቤንዚን ነው። የተሽከርካሪ ነዳጅ አጠቃቀሙ 17 ኪሎ ሜትር በሊትር ሲሆን መኪናው ከመሬት ያለው ከፍታ ደግሞ 168 ሚሜ ነው። የተሽከርካሪ አንዳንድ ፊቸሮች የተገጠሙለት ሲሆን ከተገጠሙለት ፊቸሮች መካከልም ኤር ኮንዲሽኒንግ፣ ክሩዝ ኮንትሮል፣ ላይት ሴንሰር፣ መልቲፈንክሽናል ስቲሪንግ ዊል፣ ፓርኪንግ አሲስት፣ ፓወር ዊንዶ፣ ብሉቱዝ፣ ዩኤስቢ፣ ኢመርጀንሲ ብሬክ አሲስት፣ ሌን ዲፓርቸር ዋርኒንግ፣ ስፒድ ሊሚት ኮንትሮል ሲስተም፣ ታይር ፕሬሸር ሞኒተሪንግ፣ ትራፊክ ሳይድ ሪኮግኒሽን፣ ፖስት ሳውንድ ሲስተም፣ ኪለስ ስታርት ተጠቃሽ ናቸው። እነዚህ መኪኖችን በሂሳብ ሲሸጡበት የነበረው ዋጋ ከቦታ ቦታ ልዩነት ቢኖረውም ከ4,400,000 እስከ 4,500,000 ብር ባለው ሲሸጡ ሰንብተዋል። በቀጣይ የምናገኘው ተሽከርካሪ ደግሞ የ2022 ሞዴል ሃይንዳይ ሳንታ ፊ ፕለጊን ሃይብሪድ ነው። የተሽከርካሪ ቦዲ ታይፑ ኤስዩቪ የሚባል ሲሆን 7 ሰው መጫን ይችላል። የተሽከርካሪ የተገጠመለት ኢንጂን ባለ 1.6 ሊትር 4 ሲሊንደር ቱርቦ ሲሆን 256 የፈረስ ጉልበት ማመንጨት ይችላል። የተሽከርካሪ የተገጠመለት ትራንስሚሽን ባለ 6 ስፒድ አውቶማቲክ ትራንስሚሽን የተገጠመለት ሲሆን የመኪናው ቶፕ ስፒድ ደግሞ 187 ኪሎ ሜትር በሰዓት ነው። የተሽከርካሪ የነዳጅ አጠቃቀሙ 17 ኪሎ ሜትር በሊትር ሲሆን ከዚህ በተጨማሪም 48 ኪሎ ሜትር ያለ ነዳጅ በኤሌክትሪክ ብቻ መጓዝ ይችላል። የተሽከርካሪ ላይ አንዳንድ ፊቸሮች የተገጠሙለት ሲሆን ከተገጠሙለት ፊቸሮች መካከልም ናቪጌሽን ሲስተም፣ ብሉቱዝ፣ ማሞቅ የሚችሉ የፊተኛ ወንበሮች፣ ዱዋል ዞን ክላይሜት ኮንትሮል፣ ፕሪሚየም ኦዲዮ፣ 10 ስፒከር፣ ኤልኢዲ ሄድላይት፣ ኤልኢዲ ፎግ ላይት፣ ታይር ፕሬሸር ሞኒተሪንግ፣ አውቶኖመስ ኢመርጀንሲ ብሬኪንግ፣ ሌን ዲፓርቸር ዋርኒንግ፣ ሩፍ ሪል፣ ፓወር ሲት፣ ፓኖራሚክ ሩፍ፣
ሙቅምችን መሪ ተጠቃሽ ናቸው። እነዚህ መኪኖችን በሂሳብ ተሸጡበት የነበረው ዋጋ ከቦታ ቦታ ልዩነት ቢኖረውም ከ10 ሚሊዮን 900 ሺህ ብር ጀምሮ ለገበያ ቀርበዋል። በቀጣይ የምናገኘው ተሽከርካሪ ደግሞ የ2022 ሞዴል ቮልክስዋገን ID4 ተሽከርካሪ ነው። ይህ ተሽከርካሪ ቦዲ ታይፕ ክሮስኦቨር SUV የሚባል ሲሆን 5 ሰው መጫን ይችላል። የተሽከርካሪ ላይ የተገጠመለት የኤሌክትሪክ ሞተር 201 የፈረስ ጉልበት ማመንጨት የሚችል ሲሆን መኪናውም የተገጠመለት ባትሪ ባለ 84.8 ኪሎዋት አወር ባትሪ የተገጠመለት ሲሆን መኪናውም በአንድ ጊዜ ቻርጅ 550 ኪሎ ሜትር መጓዝ ይችላል። ይህ ተሽከርካሪ ከመሬት ያለው ከፍታ 210 ሚሜ ሲሆን ይህም ተሽከርካሪ አንዳንድ ፊቸሮች ተገጥሞለታል። ከተገጠሙለት ፊቸሮች መካከልም ናቪጌሽን ሲስተም፣ ፓርኪንግ ሴንሰር፣ ፓወር ሲት፣ ፓርኪንግ አሲስት፣ ሌን ዲፓርቸር አለርት፣ USB፣ መልቲፕል ኦፍ-ሮድ ኦፕሽን ሰሌክተር፣ ራይድ ሃይት ኮንትሮል፣ ብሉቱዝ፣ ክላይሜት ኮንትሮል፣ የኋላ ካሜራ፣ ሰልፍ ስቴሪንግ ፓርኪንግ፣ ክሩዝ ኮንትሮል፣ አፕል ካርፕላይ፣ ፕሪሚየም ሳውንድ ሲስተም፣ ኪለስ ኢንተሪ፣ ዋየርለስ ቻርጂንግ፣ IQ ድራይቭ፣ ፕሮ ናቪጌሽን፣ የሌዘር ወንበሮች፣ አውቶ ሆልድ፣ ብላይንድ ስፖት ሞኒተሪንግ እና 360 ካሜራ ተጠቃሽ ናቸው። እነዚህ መኪኖችን በሂሳብ ተሸጡበት የነበረው ዋጋ ከቦታ ቦታ ልዩነት ቢኖረውም በአማካይ ግን በ4 ሚሊዮን 800 ሺህ ብር ለገበያ ቀርበዋል። በቀጣይ የምናገኘው ተሽከርካሪ ደግሞ የ2022 ሞዴል ሃይንዳይ ቱክሰን ኢንላይን ተሽከርካሪ ነው። የተሽከርካሪ ቦዲ ታይፑ SUV የሚባል ሲሆን 5 ሰው መጫን ይችላል። የተሽከርካሪ ላይ የተገጠመለት ኢንጂን ባለ 6 ሊትር 4 ሲሊንደር ቱርቦ ሲሆን 187 የፈረስ ጉልበት ማመንጨት ይችላል። የተሽከርካሪ ድራይቭ ታይፑ ኦል ዊል ድራይቭ ሲሆን የተሽከርካሪ ላይ የተገጠመለት ትራንስሚሽን ባለ 7 ስፒድ ዱዋል ክለች አውቶማቲክ ትራንስሚሽን ተገጥሞለታል። የተሽከርካሪ ቶፕ ስፒዱ 189 ኪሎ ሜትር በሰዓት ሲሆን መኪናው የሚጠቀመው የነዳጅ አይነት ደግሞ ቤንዚን ነው። የመኪናው የነዳጅ አጠቃቀም 16 ኪሎ ሜትር በሊትር ሲሆን ይህም ተሽከርካሪ ከመሬት ያለው ከፍታ 181 ሚሜ ነው። የተሽከርካሪ ላይ አንዳንድ ፊቸሮች የተገጠሙለት ሲሆን ከተገጠሙለት ፊቸሮች መካከልም ኤሌክትሮኒክ ስቴቢሊቲ ኮንትሮል፣ ሌን ኪፕ አሲስት፣ ኤሌክትሪክ ፓርኪንግ ብሬክ፣ ዳውን ሂል ብሬክ ኮንትሮል፣ ክላይሜት ኮንትሮል፣ ፕራይቬሲ ግላስ፣ ሩፍ ሬል፣ 19 ኢንች አሉሚኒየም ጨርቂ፣ ፕሪሚየም ሳውንድ ሲስተም፣ 360 ካሜራ፣ ዋየርለስ ቻርጂንግ ተጠቃሽ ናቸው። እነዚህ መኪኖችን በሂሳብ ተሸጡበት የነበረው ዋጋ ከቦታ ቦታ ልዩነት ቢኖረውም ከ6 ሚሊዮን 900 ሺህ ብር ጀምሮ ለገበያ ቀርበዋል። በቀጣይ የምናገኘው ተሽከርካሪ ደግሞ የ2023 ሞዴል ሆንዳ EN-P1 ተሽከርካሪ ነው። የተሽከርካሪ ቦዲ ታይፑ ክሮስኦቨር SUV የሚባል ሲሆን 5 ሰው መጫን ይችላል። የተሽከርካሪ ላይ የተገጠመለት የኤሌክትሪክ ሞተር 204 የፈረስ ጉልበት ማመንጨት የሚችል ሲሆን የተሽከርካሪም በአንድ ጊዜ ቻርጅ 510 ኪሎ ሜትር መጓዝ የሚያስችለው ባለ 68 ኪሎዋት አወር ባትሪ ተገጥሞለታል። መኪናው ከመሬት ያለው ከፍታ 190 ሚሜ ሲሆን ይህም ተሽከርካሪ አንዳንድ ፊቸሮች ተገጥሞለታል። ከተገጠሙለት ፊቸሮች መካከልም ማሞቅ የሚችሉ የፊተኛ ወንበሮች፣ መልቲዞን ክላይሜት ኮንትሮል፣ ኤር ኮንዲሽኒንግ፣ አፕል ካርፕላይ፣ ብሉቱዝ፣ ክላይሜት ኮንትሮል፣ ክሩዝ ኮንትሮል፣ የሌዘር ወንበሮች፣ ናቪጌሽን ሲስተም፣ ፓኖራሚክ ሩፍ፣ ፓርኪንግ ሴንሰር፣ የኋላ ካሜራ፣ ኪለስ ጎ፣ LED ሄድላይት፣ አዳፕቲቭ ክሩዝ ኮንትሮል፣ ቦት ሳውንድ ሲስተም፣ 360 ካሜራ እና አውቶ ፓርክ ተጠቃሽ ናቸው። እነዚህ መኪኖችም በዚህ ሳምንት ለገበያ የቀረቡበት ዋጋ ከቦታ ቦታ ልዩነት ቢኖረውም በአማካይ ከ4 ሚሊዮን ብር ጀምሮ ለገበያ ቀርቧል። በቀጣይ የምናገኘው ተሽከርካሪ ደግሞ የ2023 ሞዴል ሃይንዳይ ክሬታ ተሽከርካሪ ነው። የተሽከርካሪ ቦዲ ታይፑ SUV የሚባል ሲሆን 5 ሰው መጫን ይችላል። የተሽከርካሪ ላይ የተገጠመለት ኢንጂን ባለ 1.5 ሊትር 4 ሲሊንደር ሲሆን 113 የፈረስ ጉልበት ማመንጨት ይችላል። የተሽከርካሪ ድራይቭ ታይፑ ፍሮንት ኢንጂን ፍሮንት ዊል ድራይቭ ሲሆን መኪናው የተገጠመ ትራንስሚሽን ደግሞ CVT የሚባል አውቶማቲክ ትራንስሚሽን ተገጥሞለታል። የመኪናው የነዳጅ አጠቃቀም 17 ኪሎ ሜትር በሊትር ሲሆን ይህም ተሽከርካሪ ከመሬት ያለው ከፍታ 200 ሚሜ ነው። የተሽከርካሪ ላይ አንዳንድ ፊቸሮችም ተገጥሞለታል። ከተገጠሙለት ፊቸሮች መካከልም ኤር ኮንዲሽኒንግ፣ ክሩዝ ኮንትሮል፣ ፓርኪንግ ሴንሰር፣ ፓወር ሎክ፣ ፓወር ዊንዶ፣ USB፣ መልቲ ፈንክሽናል ስቲሪንግ ዊል፣ አጀስተብል ድራይቨር ሲት፣ ፎግ ላይት፣ ሩፍ ሬል፣ ስፖይለር፣ LED ሄድላይት፣ ትራክሽን ኮንትሮል፣ ፑሽ ስታርት በተን፣ አውቶ ሃንድ ብሬክ፣ አውቶ ሳይድ ሚረር፣ ፓኖራሚክ ሩፍ፣ 8 ኢንች ተች ስክሪን፣ አፕል ካርፕላይ እንዲሁም አንድሮይድ አውቶ ተጠቃሽ ናቸው። እነዚህ መኪኖችን በሂሳብ ሲሸጡበት የነበረው ዋጋ ከቦታ ቦታ ከፍተኛ ልዩነት ያለው ሲሆን ከ5 ሚሊዮን 500 ሺህ እስከ 5 ሚሊዮን 700 ሺህ ብር ባለው በሂሳብ ሲሸጡ ሰምተዋል። በቀጣይ የምናገኘው ተሽከርካሪ ደግሞ የ2023 ሞዴል ቶዮታ ሃይሲ ሃይሩፍ ተሽከርካሪ ነው። የተሽከርካሪ ቦዲ ታይፑ ሚኒባስ የሚባል ሲሆን 12 ሰው መጫን ይችላል። የተሽከርካሪ ላይ የተገጠመለት ኢንጂን ባለ 2.8 ሊትር 4 ሲሊንደር ቱርቦ ሲሆን 175 የሆርስ ፓወር ማመንጨት ይችላል። የመኪናው ድራይቭ ታይፕ ሪዊል ድራይቭ የሆነው የተሽከርካሪ ላይ የተገጠመ ትራንስሚሽን ደግሞ ማኑዋል ትራንስሚሽን ነው። የመኪናው ቶፕ ስፒድ 190 ኪሎ ሜትር በሰዓት ሲሆን መኪናው የሚጠቀመው የነዳጅ አይነት ደግሞ ናፍታ ነው። የመኪናው የነዳጅ አጠቃቀም 12 ኪሎ ሜትር በሊትር ሲሆን ከመኪናው ከመሬት ያለው ከፍታ ደግሞ 179 ሚሜ ነው። የተሽከርካሪ ላይ አንዳንድ ፊቸሮች የተገጠሙለት ሲሆን ከተገጠሙለት ፊቸሮች መካከልም ኤር ኮንዲሽኒንግ፣ AUX ኦዲዮ፣ ብሉቱዝ፣ CD ፕሌየር፣ ክላይሜት ኮንትሮል፣ ፓወር ስቴሪንግ፣ ፓወር ሎክ፣ ፓወር ዊንዶ፣ የኋላ ካሜራ፣ USB እና ትራክሽን ኮንትሮል ተጠቃሽ ናቸው። እነዚህ መኪኖችን በሂሳብ ለገበያ የቀረቡበት ዋጋ ከ7 ሚሊዮን 500 ሺህ ብር ጀምሮ ለገበያ ቀርበዋል።
በቀጣይ የምናገኘው ተሽከርካሪ ደግሞ የ2023 ሞዴል ቶዮታ ኮሮላ ነው። የተሽከርካሪ ቦዲ ታይፑ ሲዳን የሚባል ሲሆን 5 ሰው መጫን ይችላል። የተሽከርካሪ ላይ የተገጠመለት ኢንጂን ባለ 1.2 ሊትር 4 ሲሊንደር ቱርቦ ሲሆን 116 የፈረስ ጉልበት ማመንጨት ይችላል። የተሽከርካሪ ድራይቭ ታይፑ ፍሮንት ኢንጂን ፍሮንት ዊል ድራይቭ ሲሆን የተሽከርካሪም ቶፕ ስፒዱ 200 ኪሎ ሜትር በሰዓት ነው። መኪናው የሚጠቀመው የነዳጅ አይነት ቤንዚን ሲሆን የመኪናው የነዳጅ አጠቃቀም ደግሞ 18 ኪሎ ሜትር በሊትር ነው። የተሽከርካሪ ከመሬት ያለው ከፍታ 130 ሚሜ ሲሆን ይህም ተሽከርካሪ አንዳንድ ፊቸሮች ተገጥሞለታል። ከተገጠሙለት ፊቸሮች መካከልም ኤር ኮንዲሽኒንግ፣ ኤቢኤክስ ኦዲዮ፣ ብሉቱዝ፣ ሲዲ ፕሌየር፣ ክላይሜት ኮንትሮል፣ የኋላ ፓርኪንግ ሴንሰር፣ ፓወር ሎክ፣ ፓወር ዊንዶው፣ ቱነር ሬዲዮ፣ ዩኤስቢ፣ የሌዘር ወንበሮች፣ ሰሩፍ፣ አንድሮይድ ስክሪን፣ የኋላ ካሜራ እና 17 ኢንች አልሙኒየም ጃኬት ተጠቃሽ ናቸው። እነዚህ መኪኖችም በሳምንት ተሸጡበት የነበረው ዋጋ ከቦታ ቦታ ልዩነት ቢኖረውም ከ4 ሚሊዮን 200 ሺህ እስከ 4 ሚሊዮን 300 ሺህ ብር ባለው ለገበያ ቀርበዋል። በቀጣይ የምናገኘው ተሽከርካሪ ደግሞ የ2022 ሞዴል ፋቢስቱን T77 ተሽከርካሪ ነው። ይህ ተሽከርካሪ ባለ 1.2 ሊትር 4 ሲሊንደር ቱርቦ የተገጠመለት ሲሆን 143 የፈረስ ጉልበት ማመንጨት ይችላል። የመኪናው ድራይቭ ታይፕ ፍሮንት ኢንጂን ፍሮንት ዊል ድራይቭ የሆነው የተሽከርካሪ የመኪናው የተገጠመ ትራንስሚሽን ደግሞ አውቶማቲክ ትራንስሚሽን ተገጥሞለታል። የመኪናው ነዳጅ አጠቃቀም 15 ኪሎ ሜትር በሊትር የሆነው የተሽከርካሪ ከመሬት ያለው ከፍታ ደግሞ 180 ሚሜ ነው። የተሽከርካሪ አንዳንድ ፊቸሮች ተገጠሙለት ሲሆን ከተገጠሙለት ፊቸሮች መካከልም ቤስቱን ዲ ላይፍ ኮኔክቲቪቲ፣ ኪለስ ስታርት፣ ኪለስ ኢንተሪ፣ ክሩዝ ኮንትሮል፣ ሬን ሴንሰር፣ ስካይ ሩፍ፣ ቬንቲሌት ሲት፣ ማሞቅ የሚችሉ ወንበሮች፣ ብሉቱዝ፣ ቮይስ ኮንትሮል፣ ናቪጌሽን ሲስተም፣ ዴይታይም ራኒንግ ላይት፣ የስታርት አሲስት፣ የሊሰንት ኮንትሮል፣ ብላይንድ ስፖት አሲስት እና አውቶማቲክ ፓርኪንግ ተጠቃሽ ናቸው። ይህም ተሽከርካሪ በሳምንት ለገበያ የቀረበበት ዋጋ ከቦታ ቦታ ልዩነት ቢኖረውም በአማካይን ከ3 ሚሊዮን 700 ሺህ ብር ጀምሮ ለገበያ ቀርበዋል። ለዛሬ ዘላቸው የቀረበው መረጃ ይህን ይመስል ነበር። ቪዲዮ ከወዳችሁት ላይክ፣ እንዲሁም ሌሎች ከመኪና ጋር የተገናኙ መረጃዎች መከታተል የምትፈልጉ ከሆነ ሰብስክራይብ ያድርጉ። በቀጣይ ሌሎች ከመኪና ጋር በተገናኙ መረጃዎች ከምንገናኝ ድረስ መልካም ሁሉ ተመኘው።